ድንግልና አዲስ አበባ ውስጥ አንድ ድንግል ሴት ተገኘች። ድንግልናውን ያገኘው ግለሰብ ከባለ ድንግሏ ጋር ሩካቤ ሲፈጽም አንድ ያልጠበቀው ነገር አገኘ። ድንግልና በጉዳዩ ላይ ባልና ሚስት አስተያየታቸውን ሰጥተዋል። እንደሚከተለው አጠናቅረነዋል። ትነው እኮ በቃ ፍቅረኛ አይነች ምናምን የሆነ በሰው ነው የተዋወቅኳት እና መጀመሪያም ስታያት እንደዚህ አመስልም ችኳ ማለት ነው። በቃ የሌለ አተራማሽ ነው የምትመስለው። ከዛ በቃ ጠበስኳት ምናምን እና የመጀመሪያ ቀን ልክ ክላስ ገብተን ልክ ልንደቅ ስንል የሆነ ነገር አላገኝም ብሮ ምን አትኝም ድንግልና ማለት ነው ብሮ ድንግልና አገኘው። ከዛ ጉዳዩ ቀጥታ እዛ ሙዚየም መግባት አለባት ተብሎ ምናምን አሁን በቃ ሙዚየም ምናምን ልገባ ነው ለጊዜያዊነት ማለት ነው። ይኸውልሽ ያረፈችበት ይሄኛው ጎጆ ቤት ነው። ይኸውልሽ በመደዳ ሲገቡ አይሻቸው ከብቶች ቀስ አድርገህ በጀርባ አስገባቸው። እሺ በጀርባ አስገባቸው እና አንቺ ማየት ከፈለሽ ትችያለሽ። እኔ የሰፈሩ ሰው ሁለቱ ለብር ምናምን ነገር እያስከፈልኩ ነው። መንካት አይቻልም። ለነካ 5 ብር ነው። በቃ ቺኮ እዚህ ነው ያለችው። ከአንድ ወር ምናምን በኋላ ሙዚየም ትገባለች። ማየት ፈልጋለሽ አንቺ? ይመቸኛል ግን ካሜራ ምናምን አይቻልም። ከኢንተርቪው ተመልሰናል። ባልየውም ሜርኩሪ እንዳገኘው ነው ምቆጥረውም ብሏል። ድንግሏ ሴትም ሙዚየም ገብታ ለጉብኝት ክፍት ሆናለች። ሄዳችሁ መጎብኘት ትችላላችሁ። ብትነኳትም ግን አታገኟትም። ሌሎች የአዲስ አበባና የአዲስ አበባ እነ እንብላው እነ ትሪሙልጭ ሴቶችም ቁም ነገርን ከድንግሏ ሴት ተማሩ። ለሁሉም ሄድ ሄድ ለሁሉም ስልም ወፍጮ እንኳን ይለያል ግርድፍና ልም። ድንግልና የሌላችሁ ሴቶችም ባሎቻችሁም ድንግልናዬ የሄደው ቴኳንዶ ስሰራ ነው ብላችሁ አትቀደዱ። እኛ ቴኳንዶ አናቅም ወይ? ቴኳንዶ ስትሰሩ ከተወሰደም ከቴኳንዶ አሰልጣኛችሁ የምስክር ወረቀት አምጡ ማህተም ያለው። ድንግልና ያላችሁ ሴቶች ለዜና መረቅ ስቱዲዮ ማስረጃችሁን በሰም በታሸገ ኢንቨሎፕ ይዛችሁ ሪፖርት አድርጉ ትሸለሙ